ጤና ይስጥልኝ የተከበራችሁ የብሬዶ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ከእስራኤል ጋብዘነዋል። ዜናነህ እንግዲህ በአስቸጋሪ የጤና ሁኔታ ውስጥም ሆኖ ለወገኖቹ ድምፅ ለመሆን በየጊዜው በተለያዩ ጉዳዮች ላይ የሚያቀርባቸውን አስተያየቶች ይዘን ስንቀርብ ቆይተናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንደምንሰነበትክ? ጤና እንዴት ነው? ሰላም ሰላም። አዎ ደህና ነኝ። ካለፈው የተሻለ ነው። ያው ሆስፒታል ወጥቻለሁ፣ ግን የመመላለሱ ሁኔታ አለ። ያው ከእግዚአብሔር ጋር ተስፋ አድርጋለሁ እስከ መጨረሻው፣ እንግዲህ እግዚአብሔር እስከወሰነን ደረጃ ድረስ እና በዚህ ደረጃ ላይ ነው ያለው። ጨርሶ እንዲምርህ እንግዲህ ምኞታችን ነው። በተለይ እንግዲህ ወቅታዊ ሁኔታዎችን በከፍተኛ ደረጃ ትከታተላለህ። ዓለም አቀፍ ተቋማት፣ ዓለም አቀፍ መገናኛ ብዙሃን የሚሰጧቸው ትንታኔዎች ኢትዮጵያን ወቅታዊ ሁኔታ በተመለከተ በተለያየ አቅጣጫ ያሉ ናቸው። ሁሉም ወደሚፈልገው ነገሮችን ለመጎተት የሚሞክርበት ሁኔታ አለ። በአጠቃላይ ግን ጦርነቱ ከትግራይ ተስቦ ወደ አማራና አፋር ክልል ከገባ በኋላ መንግስት ተጨማሪ አንድ ወር ከ15 ቀን ያህል አላስፈላጊ ጊዜ የተኩስ አቁሙን ለማንሳት የወሰዳቸው እርምጃዎች አሉ። ዛሬም ግልጽ ያልሆኑ ነገሮች አሉ። አሁን ክተት ነው የታወጀው፣ ህዝባዊ ኃይሉም ጭምር እንዲንቀሳቀስ ነው የተደረገው። በሰሜን ወሎ፣ በዚህ በጎንደርም አካባቢዎች ደግሞ ይሄ ና ታገል ለህልውና ቁም የተባለ ኃይል ደግሞ በተወሰነ ደረጃ ሌላው ቢቀር መሳሪያ ያልታጠቁበት ሁኔታ አለ። በሌላ በኩል ግን ቢያንስ መሳሪያ ማርካችሁ ውሰዱ የሚለው አንድ ነገር ሆኖ የጥይት አቅርቦት ከመከላከያ ሰራዊቱ ህይወቱን ለመሰዋት ግንባር ላለው ኃይል እየተሰጠ አይደለም እና እነዚህ ደግሞ አልፎ አልፎ ቅሬታዎች እየቀረቡ ነው። ምናልባት መንግስት ከእንዲህ አይነት አሸባሪ ኃይል ጋር እንደኛ በመረጃ ስህተት የሚሆን በማንኛውም መንገድ መንግስት ይህንን ኃይል በተመለከተ በአደባባይ የሰጣቸው ምስክርነቶችና ግምገማዎች ወይ መረጃ አልነበረውም፣ ካልሆነም ደግሞ ህዝቡ ላይ አዘናግቷል የሚል ወቀሳ ይቀርባልና የጦርነቱን አካሄድ በአሁኑ ወቅት ያለበትን ደረጃ እንዴት ታየዋለህ? መንግስትስ በተገቢው መንገድ ለዚህ ኃላፊነቱን እየተወጣ ነው ወይ? እኔ መንግስት በሚገባው ኃላፊነቱን ተወጣ ብዬ ለማመን በእጅጉ ያስቸግረኛል። ችግር አለበት። ይህን ችግር ደግሞ በግልጽ አልተናገረም። ለምሳሌ ውሎ አካባቢ ላይ እንደገና ምልክ ከስምንት ወር በኋላ ወደ ውሎ መግባታቸው፣ ወደ ጎንደር መግባታቸው እና በየሆስፒታሉ በየምን ዘረፋው፣ ይህንን ስትመለከት አንድ መንግስት ውስጥ ምልህ በጣም አስቸጋሪ የሆነ ሁኔታ ላይ ነው። ከጎንደር እነ መሳፍንት የተባሉት ምልህ አርበኞች የሚናገሩትም ድምፅ አለ። ፋኖው በተንኮል እንዳይዋጋ ተደርጎ ነው ይሄ ሁሉ ውርደት የመጣው የሚሉ ራሱ በጦር ሜዳ ላይ ያሉ ሰዎች እየተናገሩ ያሉበት ሁኔታ ላይ ነው ያለው። ስለዚህ በአማራ ላይ የምልህ ይሄ ሁሉ ሴራ ምንድን ነው ነው በምንመለከትበት ጊዜ። ስለዚህ ምልህ ህዝቡ ድጋፉን ሰጥቷል። ከማንኛውም ጊዜ ኢቭን ከአድዋ ጦርነት የበለጠ ወይም ከካራማራ ጦርነት የበለጠ ህዝቡ ድጋፍ ሰጥቷል። ህይወቱንም ገብሯል። ምልህ ንብረቱንም እየሰጠ ያለበት ሁኔታ ነው። እነዚህ ሰዎች እኮ በጣም ጨካኞች ናቸው። ምልህ የሰላም ስምምነት የሚሉት ምንድን ነው? ፋስ መውጫ አካባቢ እኮ ከሆስፒታል እኮ ክራንች ወስደዋል። ክራንች ማለት ምን ማለት ነው? ሰው ሰራሽ እግር እኮ ነው አይደለም? እንዲህን ሁሉ ያደረጉ ሰዎች ናቸው በየሆስፒታሉ የዘረፉት። ሌላው ቀርቶ በእንስሳት ላይ የምልህ ጭፍጨፋው በሙሉ ያካሄዱት ቀላል ነገር አይደለም። አንድ መረዳት የሚያስፈልገው ነገር ምንድን ነው? ለዛሬ መቶ ዓመት እንኳ ሊገናኝ የሚችል ህዝብ አይደለም፣ በተለይ በአማራውና በትግሬ ውስጥ ወያኔዎች እየፈጠሩ ያሉ። ስለዚህ ይህንን ኢቭል የሆነ ኃይል የግዴታ በጦርነት መመለስ የሚያስፈልግ። የሰላም ስምምነት የሚባለው ነገር ከማን ጋር ነው ሰላም መመጣ? እነዚህ እኮ ወንጀለኞች ናቸው። እነዚህን ወንጀለኞች ወደ ፍርድ ቤት ነው የምታቀርባቸው። የሂትለርን ሰዎች እኮ ለሰላም ስምምነት አላስቀመጥካቸውም። እነሱ የሚፈልጉት ምንድን ነው? አሁን የሰላም ስምምነት በጎንደርና በወሎ አካባቢ የሚፈልጉትን ቦታ ከያዙ በኋላ ከዛ በኋላ የሰላም ስምምነት ብለው እንኳ የአፍሪካ አንድነት ድርጅትን በመሀል እንዲገባ አልፈለጉ። ምክንያቱም የአፍሪካ አንድነት ድርጅት አብዛኛው የአፍሪካ ሀገሮች የቲፒኤልኤፍን አቋም ይቃወሙታል። ይሄ ለኬንያ አደጋ ነው፣ ለዩጋንዳ አደጋ ነው፣ ለናይጄሪያ አደጋ ነው። ለአብዛኛው የአፍሪካ ሀገሮች የብሔር ብሔረሰቦች የሚጫወቱበት ካርታ ለአፍሪካ የሚበታትናት መሆኑን አፍሪካኖች ያውቃሉ። በተለይ ኬንያ ይህንን በጥብቅ የምታውቀው ሁኔታ ነው። ስለዚህ አፍሪካኖችን እንኳ በሽምግልና እንዲቀመጡ የሚፈልጉ አይደል? ስለዚህ የሰላም ስምምነት የሚባለው ሰላም ከማን ጋር ነው የምታደርገው? ከኢህአፓ ጋር እኮ ከ19ና 20 ጊዜ ስብሰባ አድርገው በመጨረሻ እኮ እዛው በረሃ ላይ ነው አሲምባ ላይ የጨፈጨቋቸው። እና ቲፒኤልኤፍ ጋር ሰላም ስምምነት የሚባለው ነገር ከዚህ በፊት ያሉትን ሁኔታዎችን ማንሳት የሚያስፈልግ ይመስለኛል። ስለዚህ የሰላም ስምምነት ሳይሆን የመጀመሪያው ቅድመ ሁኔታ
ሁኔታ የወረሩትን ክልሎች ወሎንና ጎንደር ለቀሙ ጋታል። ይሄን ነው የመጀመሪያው ፌዝ መደረግ ያለበት ይሄንን። እና ይሄ ተንኮል ሴራ የሚባለው ነገር ውሸት አይደለም፣ እውነት የሆነ አርበኞች ራሳቸው እየተናገሩ ያለው ሆን ተብሎ አማራውን የማስጨፍጨፍ ሁኔታም እየተካሄደ ነው። እነማን ናቸው ይሄን መንግስት ማጋለጥ መቻልም ማለት? ዜናን እንግዲህ አንዳንድ ቦታዎች ላይ በትክክል ክደት የፈጸሙ ተፈትሸው መረጃ የተገኘባቸው ሰዎች ላይ በተወሰነ ደረጃ እርምጃ ተወስዷል። ሁኔታው ተጣርቶ ወደ ህግ መቅረብ አለባቸው፣ ከዚህ በኋላ የምትይዟቸውን ለህግ አቅርቧቸው ይባላል። በሌላ በኩል እነሱ በየደረሱበት ከመንግስት ጋር ይሰራል ብለው የሚያስቧቸው ሰዎች ላይ የሚወስዱት እርምጃ፣ በሌላ በኩል በገንዘብም በተለያየ መንገድም ደግሞ እየገዟቸው ያሉ ሰዎች የሚያደርሱት ጥፋት ደግሞ በተጠናከረ መንገድ የቀጠለበት ሁኔታ አለ እና ይሄንን ችግር ለመቅረፍ ወጣቶች በተጨባጭ መረጃ ያገኙባቸውን ሰዎች በዛው በአካባቢው በተፋጠነ ፍትህ ህጋዊ እርምጃ እንዳይወሰድባቸው የመከላከል ነገር በክልል ደረጃም በፌዴራል ደረጃም አለ። አንዳንዶች እንግዲህ እርስ በርስ ያላቸው ግንኙነትም ሊሆን ይችላልና እንዲህ አይነቱን ፍንትው ያለ ነገር ግልጽ ያለ እርምጃ እንዳይወሰድ መከላከል ለጠላት ተጨማሪ ጉልበት አይሰጥም ወይ? ምክንያቱም በህዝብ ላይ የዘመቱ ናቸው። ንጹሐንን ገለዋል፣ አርደዋል፣ ሰልበዋል፣ ጡት ቆርጠዋል። እንግዲህ ሰሜን ወሎ አካባቢ ገና ወደፊት የሚወጡ ነገሮች አሉ። አጋምሳ ላይ ሙሉ ለሙሉ አንድ መንደር አቃጥለዋል እና በርካታ የፈጸሙት ግፍ አለ። ደቡብ ጎንደር ውስጥ የተለያዩ ነውሮችን ፈጽመዋል። ሰላማዊ ሰዎችን ጎዳና ላይ ጭፍጨፋ አድርገዋል። ይሄን ያደረገ ኃይል ከዚህ ኃይል ጋር የሚተባበር በማንኛውም ደረጃ ያለ የመከላከያ የሚሆን የልዩ ኃይል የሚሊሻ ይሁን የፋኖ በየትኛውም ደረጃ ያለ ግለሰብ ይሁን ከፍተኛ አመራር ይሁን ዝቅተኛ ፈጣን ፍትህ በዛው ቦታ መሰጠት የለበትም ወይ? አዎ፣ ግን የውጊያው ስልት መልህ መቀየር ያለበት ይመስለኛል። ለስምንት ወር ሰርቷል። ከስምንት ወር በኋላ ያለው የውጊያ ስልት ግን አልሰራም። ይህንን በትክክል መቀመጥ አለበት። ስለዚህ ምን አይነት የውጊያ ስልት አማራው ማካሄድ አለበት ነው። ይሄ በአምስት ዓመቱ የጣሊያን ጦርነት ጊዜ የጎበዝ አለቆች ያካሄዱት የነበረው ጎጃም የራሱ በላይ ዘለቀ ነበረው፣ ጎንደር የራሱ ሙራውኛ ነበሩት፣ ሸዋ ደግሞ የራሱ ነበሩት እና በሌሎችም አካባቢ። ስለዚህ በጎበዝ አለቃ በፋኖ አካባቢያቸውን የሚያውቁት እነሱ ናቸው። የጠላትን ጭካን የሚረዱት እነሱ ናቸው። ስለዚህ መንግስት በተቻለ መጠን ትብብር እንዲያደርግላቸው ማድረግ እንጂ በአካባቢያቸው ጎንደር የራሱን አካባቢ መልህ ሊጠብቅ የሚችልበት፣ ወሎ የራሱን አካባቢ ሊጠብቅበት የሚችልበት፣ ጎጃም ሸዋ የራሳቸውን አካባቢ ሊጠብቁበት የሚችልበት አንድ የሚሊተሪ ስትራቴጂ መነደፍ አለበት። ይህንንም ራሱ አካባቢ ህዝቦች በጀግኖቹ በጎበዝ አለቆቹ ያለበት ይመስለኛል። ምክንያቱም በጣም ኃይለኛ ሴራ በየአካባቢው እርስ በርሱ ሰውን ስለሚያውቁት ደግሞ ማን በውስጣቸው ተሰግስጎ እንደገባ ሊረዱት የሚችሉ ምክንያቱም ከጎንደር አካባቢ የምንሰማው ሪሊ ተንኮል እየተሰራ ነው እንጂ ፋኖ ለዚህ በቂ ነበረ የሚሉ ሰዎች አሉ። ስለዚህ መንግስት በአንድ በኩል ያልቻለበትን ነገሮች ጥረቱን ማስረዳት አለበት፣ ያልቻለበትን ድክመቱን ማሳየት አለበት። ምንድን ነው ያለበት ድክመት? ይህንን ለህዝቡ ግልጽ ማድረግ አለበት። ስለዚህ የሚመጣው አደጋም የከፋ ስለሚሆን በተለይ የአማራው አካባቢ ላይ አዲስ የሆነ የሚሊተሪ ስትራቴጂ ነድፎ ለዚህ መዘጋጀት እንዳለበት ነው። ትክክለኛው ጦርነት ግን የተጀመረም አልመሰለኝም። ወደፊት ግን ትክክለኛው ጦርነት ሊካሄድ እንደሚችል ነው እና ህዝቡ ለረጅሙ ጦርነት መዘጋጀት አለበት እንጂ ከእነዚህ ሰዎች ጋር ፋሽስት የሆነ ምልክ አፓርታይድ ጋር ስምምነት አታደርግም እና ይህንን ነው መረዳት የሚያስፈልግ። ጦርነቱ አልተጀመረም ማለት ምን ማለት ነው? እንግዲህ ጦርነት ተጀምሮ በየዕለቱ የተለያዩ ግንባሮች ላይ ውጊያ እየተደረገ ነው። በሌላ በኩል መንግስት በሚችለው አቅም እየተዋጋ አይደለም ብለው ገና ጦርነት አልተጀመረም ብለው ደግሞ የሚያነሱ አሉ እና አንተ ምናልባት ጦርነት አልተጀመረም የምትለው ምን ሲሆን ነው? በሌላ በኩል ደግሞ ህወሓት መጥቶ እስኪያጠቃ ድረስ ሁልጊዜ መጠበቅ አማራጭ ነው ወይ? ገፍቶ ሄዶ የእሱን ደጀን ኃይል መሳሪያውን ስንቁን የሚያስቀምጥበት ኃይል ጀምሮ መዋጋት መታገል አያስፈልግም ወይ? ጦርነት አልተጀመረም የምልህ ጦርነቱ አለ። ጦርነት ያልተጀመረም የምልበት የራስህ ደፊኒሽን ያለው ምንድን ነው? አብረን በልተን ተዋልደን የምልህ አንድ ሃይማኖት ይዘን ምናምን የሚባል ነገር ነበር። እንደዚህ አይነት ጭካኔ ያካሄዳሉ ብሎ የጠበቀ የወሎ የጎንደር የአማራ አካባቢ ሰው አልነበር። አሁን ግን ጭካኔያቸውን በትክክለኛ የተረ ክራንችን የሚመስል የምልህ ይህንን ያህል የምልህ ከአንድ እግሩ ከተቆረጠ ሰው
ሰው የሚወስዱ ሰዎች ለአማራ እኮ ይነግራል አሻቦ አሻቦ ጨው ማለት በአዲስ አበባ ቋንቋ እና የመጨረሻም ብልህ የደህንነት እንትን ነው ሁሉ ሳይቀር የወሰዱበት ሰዎች ናቸው። ስለዚህ ይሄ ግልጽ አድርጎ ጦርነቱ ሊካሄድ እንደሚችል ነው፣ የበለጠ ሊካሄድ ይችላል ነው። በእርግጥ ጦርነቱ ተካሂዷል በስምንት ወሮች ውስጥ። ከዛ በኋላ ያለው ግን ጦርነት አይደለም፣ ሪሊ ወረራና ዘረፋ ነው የተካሄደው። ይህንን ወረራና ዘረፋ ለማስቆም ግን የመጀመሪያና ለመጨረሻ ጊዜ ጦርነት ይካሄዳል ማለት ነው። እና በጣም ዘግናኝ የሆነ ሁኔታዎች እየተካሄዱ ያሉበት ሁኔታ ነው። የኢትዮጵያ ህዝብ ይህንን ጠላቶችን በትክክል ማወቅ አለበት። እምልህ አብረን በልተን አብረን ጠጥተን አብረን ተዋልደን የሚለው ነገር ይሄ የመጨረሻ ትፍቱ እየተቆረጠለት ይመስለኛል። ዓለም አቀፉ ማህበረሰብ እንግዲህ በአፋር በትክክል ጋሊሶ ላይ የተፈጸመውን ጭፍጨፋ በተመለከተ አቶ ጌታቸው ረዳ በቃል በቃል በጦርነት ላይ ያለ ነው ብለው ሴቶችና ህጻናትን በከባድ መሳሪያ በተዘጋ ቤት ውስጥ የጨፈጨፉበትን ሂደት አረጋግጠዋል። ነገር ግን ዓለም አቀፉ ማህበረሰብ አሁንም ከኢትዮጵያ መንግስት ጋር ወይም በኢትዮጵያ ላይ ነው ከፍተኛ ተጽዕኖ እየተደረገ ያለው ይሄ የሽብር ኃይል በአማራም በአፋርም ክልል እየፈጸማቸው ያለውን ጭፍጨፋዎች በተመለከተ እጅግ አስነዋሪ ተግባራትን አይቶ እንዳላይ የሚሆንበት ሁኔታ አለ። ከዛ አልፈው የተደራደሩ ጥያቄ ደግሞ በተለያዩ አቅጣጫዎች እየመጡ ይገኛሉ። በምን አግባብ ነው ከዚህ ኃይል ጋር ድርድር የሚደረገው የሚሉ አሉ። በሌላ በኩል ደግሞ መንግስት የለም ድርድር አልፈልግም ከማለት ይልቅ እደራደራለሁ የምደራደረው ግን ብሎ የራሱን ጥቅም የሚያስከብሩ ቅድመ ሁኔታዎችን ማቅረብ ይቻላል ብለው የሚያምኑ አሉ። አሁን ባለው ሁኔታ ውስጥ ከህወሓት ጋር ተደራድሮ መፍትሄ ማምጣት ይቻላል? የዓለም አቀፉ ማህበረሰብስ ምንድን ነው የሚጠብቀው? በመጀመሪያ ደረጃ ከቲፒኤልኤፍ ጋር መደራደር አይቻልም። ይሄ በግልጽ መቀመጥ ያለበት ሁኔታ ነው። ኦልሬዲ ጦርነት ጀምረዋል። ብዙ ውድቀቶች ተካሂደዋል። ያኔ የማካድራውን ሁኔታ ካነሳ በዓለም ላይ ተደርጎ የማይታወቅ ለ20-21 ዓመት የተቀመጠን ጦር የመጣ ቤትም ዓለም ላይ አሜሪካንም ብለው ሌሎች እንዲህ ቢደረግባቸው ቁጭ ብለው የሚደራደሩ አይደሉም። ሁለቱ መሰረታዊ ምክንያት እንኳ ለድርድር ሊያስቀምጥ አይችልም። በጦሩ ላይ የተደረገው ምል ጭፍጨፋ፣ ሁለተኛ በማይካድራ ላይ ሰላማዊ ሰልፎች ሰዎች ላይ ያደረጉት ማለት ነው። ከዛም በኋላ ከስምንት ወር በኋላ ከተለቀቀ በኋላ ዛሬ በወሎ በጎንደር አካባቢ ላይ የሚያደርጉ ጭፍጨፋ ለውይይትና ለድርድር የምትቀመጥበታል። ስለዚህ ጦርነቱን በትክክለኛ ተደራጅተ ማካሄድ አለበት። ወይ መሸነፍ ነው ወይ ማሸነፍ ነው። ከሁለቱ አንዱ ነው ሊሆን የሚችለው። በመሰረቱ በዲፕሎማሲው ደረጃ ላይ ስንመለከተው ዩናይትድ ስቴትስ ሆን ብላ ነው የምዕራቡም የዜና ማሰራጫ ያው ባለቤቶቹ ማለት ያው የካፒታሊስቶች ስለሆነ ስለሚከፈላቸው በዛ ነው ሊያካሂዱት የሚችሉት። ያው አሜሪካ ናት፣ አሜሪካ ብዙ እጅ አላት። አሜሪካኖች ይህንን የሚያደርጉበት ዋናው ነገር የወያኔን ጥቁርና ግፍ ሳያውቁት ቀርቶ አይደለም፣ ግን ኢትዮጵያን መከፋፈል ይፈልጋሉ። ይቺ የጥንቷ ኢትዮጵያ የምትባል ሀገር እንደ ኢትዮጵያዊነቷ መቀጠሉ እንደማትፈልግ ነው። አፍሪካን አንድነት ድርጅት ለምሳሌ አፍሪካኖች ራሳቸው ኬንያ ይህንን ነገር ስለምታውቁ ነው የቲፒኤልኤፍ ፕሮግራም ለኢትዮጵያ ብቻ ሳይሆን ለሌሎች የአፍሪካ ሀገሮች አደጋ ነው የምትለው። ኡጋንዳም ይሄ ነው። እንደገና ናይጄሪያን የቢያፍራ ችግርም ስላለባት እሷ የኢትዮጵያ የምልህ የወያኔ የፖለቲካ አጀንዳ ወይም ይሄ ብሔር ብሔረሰቦች የምትለውና ህገ መንግስቱ ለአፍሪካ በጣም አደገኛ። ለዚህ ነው ቲፒኤልኤፎች አፍሪካ አንድነት ድርጅት እንደ በድርድሩ እንዲቀመጥ አንፈልግም የሚሉበት ምክንያቶች፣ አንደኛ የኢትዮጵያ መንግስት ጠበቅ ማለት አለበት አቋሙ። ለምሳሌ በእስራኤልና በፍልስጤሞች መካከል አለ። በምን አጀንዳ ነው የምትደራደር? ኢየሩሳሌምን ልትሰጥ ነው የምትደራደረው ወይስ የጎላንን ልትመልስ ነው የምትደራደረው ወይስ ሰፈራውን ልታቆም ነው? አንድ ነገር መውሰድ አለ። በኤክስፒሪየንስ ያስፈልጋል። ስለዚህ አሜሪካኖች የሚያስፈራሩትን ሁኔታ ከሌሎች መማር ያስፈልጋል። እስራኤል አሜሪካ ብዙ ጊዜ አስፈራርታለች፣ ግን ምንም ያመጣችው ነገር የለም። የኢትዮጵያ መንግስት አቋሙ በመጀመሪያ ቲፒኤልኤፍ ወንጀለኛ ድርጅት፣ ይህን ወንጀለኛ በህግ መቀጣት አለበት። ይህንን አንዳንድ በላ ባላ ይሄ ምሁር ፕሮፌሰር ዶክተር የሚባለው አንደኛ ሽባ ነው ምልህ። በመጀመሪያ ደረጃ የተማረው ለወር ደመወዙ ነው እንጂ ለእውቀቱ አይደለም ምልህ፣ የኢትዮጵያን ችግር ለመፍታት አይደለም። ስለዚህ የኢትዮጵያ ችግር እንደዚህ አይነት ድርጅት ጦርነት ጀምረሃል፣ ጦርነቱን በጦርነት መጨረስ መቻል አለብህ። ወንጀለኞችን ይዘህ ለፍርድ ማቅረብ አለብህ። ይሄ መፍትሄ ነው። በዚህ ዘመን የሚፈጸሙ ክህደቶች ከፍተኛ ዋጋ ያስከፍላሉ። አንዳንድ አካባቢዎች ሾልከው በሰርጎ ገቦች አማካኝነት ህዝቡን አስቀድሞ በማሸበር የገቡባቸው ቦታዎች ላይ ምን አድርገው እንደወጡ የአደባባይ ሚስጥር ነው። እንግዲህ ንጹሐንን በከፍተኛ ደረጃ ጉዳት አድርሰዋል። ከሊጥ ጀምሮ እስከ ከፍተኛ ተቋማት ድረስ ዘርፈዋል። መዝረፍ ያልቻሉትን አውድመው ነው ሄዱት። ግልጽ ጠላትነት ነው። በሌላ በኩል ደግሞ ከህዝብ ጋር ችግር የለብንም የሚሉት ነገር ብዙ ተቀባይነት እያገኘ አይመስልም። ምክንያቱም መንግስት ፈራ ተባ እያለ
የሰሩትን ነውር አልፎ አልፎ ለመግለጽ እየሞከረ ያለበት ሂደት አለ። ይህንን ሁኔታ አደራጅቶ መንግስት ለዓለም አቀፉ ተቋማት ማቅረብ የለበትም ወይ? ቢሰሙም ባይሰሙም እየተፈጸመ ያለውን የጦር ወንጀል፣ እየተፈጸመ ያለውን በሰብአዊ መብት ላይ የተፈጸመ ግፍ እነ ቴሌግራም ሳይቀር አጋምሳ ላይ አንድ መንደር ሙሉ አቃጥለው ከመቶ በላይ ገበሬዎች ከነቤታቸው እንደተቃጠሉ እየተጻፈ ባለበት ሂደት ውስጥ መንግስት በዚህ ደረጃ ይህን ጉዳይ ለዓለም አቀፉ ማህበረሰብ የራሴ ጉዳይ ነው ብሎ በውጭ ጉዳይ ሚኒስትር አማካኝነት ሲቀሰቅስ ሲናገርበት አይታይም እና በዚህ ደረጃ የነበረው የዲፕሎማሲ ክስተት መታረም የለበትም ወይን ጦርነት ተከትሎ? ይህ መንግስት እኮ ምን መሰለ፣ ሁለት መሰረታዊ ችግሮች አሉ። አንደኛ ወያኔ የሚሰራቸው ወንጀሎች ለገዛ ለህዝቡ ማነገረው። ለምሳሌ በቴሌቪዥን በሬዲዮ ላይ የሚተላለፉትን እኮ ሽፋን የሚሰጣቸውን ዜናዎች እናያቸዋለን። በጣም የለሰለሱ ሶፍት የሆኑ ኒውሶች ናቸው እየተላለፉ አሉት። በጣም ጨካኝ አረመኔ የሆኑ ተግባሮች ግን በየሀገሩ የምንሰማቸው ሁኔታዎች ናቸው። አንዱ ለኢትዮጵያ ህዝብ አልተነገረው ትክክለኛ ገጽታቸው ማለት ነው። ብቻ ደምስሰናል፣ ጨፍጭፈናቸዋል፣ እንዲህ አድርገናቸዋል የሚል ብቻ ነው እየተነገራል። ሁለተኛ ለዓለም አቀፍ ማህበረሰብ እና ምልክ ለዜና ማሰራጫዎች እና ለዲፕሎማቶች ወያኔ ግፍ እነሱ በውሸት ላይ ምልጭ ማምረውበት እውነት አስመስለው ቀባብተው የሚሰጧቸው ነገሮች አሉ። የኢትዮጵያ መንግስት እኮ እጁ ላይ ያለውን እኮ እውነታ ምል በአፋር የተካሄደው በወሎ በጎንደር አካባቢ የተካሄደው ለዚህ ጨካኝ የሆነ አረመኔ የሆነው ሂትለራዊ ባህሪያቸውን የሰሩትን ይህንን እንኳ ዶኪመንት አድርጎ ለማቅረብ አለመቻል ሁኔታ ምንድን ነው ያለው? ምንድን ነው ድክመ ባለሙያ እጥረት ነው? ባለሙያ እጥረት እንዳይባል ባለሙያዎች አሉ። የሰው እጥረት ገንዘብ አይደለም። እና ይሄ ነው የጥርጣሬ ውስጥ የኢትዮጵያን ህዝብ እየከተተው ያለው። ስለዚህ አሁንም ቢሆን በመንግስት በኩል ከፍተኛ ድክመት አለ። የወያኔን ኃጢአት የወያኔን ምል ፋሽስታዊ የሆነ ተግባሮችን በትክክለኛ ለኢትዮጵያም ህዝብ ሆነ ለሌላው አልተነ ለምሳሌ የአዲስ አበባ ህዝብ በብዛት አያውቅም። እውነቱን ለመናገር ደውለን እኮ የምናረጋገጣቸው እኛ እኮ ከውጭ ሀገር ስትነግሩን ነው እንጂ እኮ ከውስጥ እኮ ምንም የምናውቀው ነገር የለም ነው የሚለው። እንግዲህ ለምሳሌ ጎንደር ወሎ ያለ አካባቢ እና አዲስ አበባ ተመሳሳይ የሆነ እኮ የሚናበቡ አይደሉም። አቁም ወሎ ያለውን ሁኔታ አዲስ አበባ ህዝብ አያውቀው። አፋር የተካሄደውን አዲስ አበባ ህዝብ አያውቀው። አዲስ አበባ ምልህ ያው የሌለው ምልህ የዕለት ምልህ ጉርሱን ነው የሚያስበው። ሌላው ደግሞ ያለው ደግሞ አሸሸ ገዳ የአልማዝ ምንዳ ነው ሲል ነው የምትመለከተው። ስለዚህ በአንድ ሀገር ውስጥ በጣም ዝንጉርጉር የሆነ ሁኔታዎች አሉ። የዜና ማሰራጫዎች ደግሞ የሚገባቸውን ተልእኮ አላደረጉም። ምክንያቱም ግፊት የላቸውም፣ መረጃ የላቸውም። ሰው በስጋት ላይ ምን ያህል ጎንደር በስጋት ላይ ወሎ በስጋት ላይ እንደሚኖር የአዲስ አበባ ህዝብም ሌላውም አካባቢ የሚረዳል። ለምሳሌ በወለጋ አካባቢ ላይ ያለው ሁኔታ አዲስ አበባ ህዝብ ማያውቀው፣ ሌላውም አካባቢ ማያውቀው፣ የጅማ ህዝብ አያውቀውም። እና እንዲህ አይነት የመሰሉ ሁኔታዎች አንድ የኦርጋናይዝድ የሆነ አሰራር እንደሌለ የሚያሳይ ነው። በሌላ በኩል የአማራው ደግሞ ምንድን ነው መሰለህ፣ ቲፒኤልኤፍ ለምሳሌ ምንድን ነው ሀይሊ ኦርጋናይዝድ ነው። በነገራችን ላይ እስከ ውጭ ሀገር ደረጃ ድረስ የሚያደርጉትን ነገ ሊያደርጉት በሚቀጥለው ወር ላይ የሚያደርጉትን መረጃ ይለዋወጣል። ለምሳሌ በኢትዮጵያዊ ስትመለከት በአማራውም ሆነ ኢትዮጵያዊ ነኝ የሚለው ከዘፈን በስተቀር ኢትዮጵያ ያው በዘፋኝ ጉሮሮ ላይ ያለችው እንጂ ምንም የሚያገኘው መረጃ የለም። የትም አካባቢ ላይ ብትሄድ ያው ከዜና መሰራጫዎችና ከፌስቡክ ላይ የምልህ ከሶሻል ሚዲያዎች ላይ የሚቀባበሉት ካልሆነ በስተቀር በትክክለኛ መረጃ የለም። ለምሳሌ ምልክ የቲፒኤልኤፍ ግን እንደዛ አይደለም። እነማን ናቸው ይህንን የሚያደርጉ ሲሆን የቲፒኤልኤፍ ሰዎች በደንብ ይነግረዋል። ይህንን መረጃ እኮ እኛ እኮ ትግሬዎች አይደለንም፣ በመካከላችሁ የተሸጎጡ ሰዎች ናቸው ብለው እኮ ራሳቸው የትግራይ ሰዎች የሚናገሩበት ሁኔታዎች አሉ። እና ቀረብ ብለህ እህ ብለህ ካደመጥከው በጣም የሚያሳዝን ሁኔታዎች እየተካሄዱ ናቸው። ወዴት ነው የት ነው ምንድን ነው የሚያደርሰን? እኔ አንድ ስጋት አለኝ፣ ይሄ ነገር ሄዶ ሄዶ አንድ መጥፎ የሆነ ውጤት እንዳያመጣ። ዜና ነህ እንግዲህ ከአማራ ህዝብ ጋር ችግር የለብንም የሚለው ነገር በተግባር ችግር እንዳለባቸውና በቀል እርምጃ ላይ እንደሆኑ የሚያሳይ ነው። በሌላ በኩል እንግዲህ ኤርትራ ወራናለች ብለዋል። ኤርትራ ጋር ሄደው ወረራ ሲፈጽሙ አይታይም። ነገር ግን የኤርትራን መንግስት አውርደን ደግሞ ውስጥ ውስጡን እየቀሰቀሱ ያሉት ትግራይና ኤርትራ እንዳርገን ታላቂቷን ትግራይ መሰረታለን በሚል ኤርትራውያንም በመንግስታቸው ላይ እንዲነሳሱ የመስራት ነገሮች አሉ። በሌላ በኩል እንግዲህ በተለያዩ አቅጣጫዎች በጅቡቲም በሶማሌም በዚህ በኩል ደግሞ ከሱዳን ተገናኝተው ደግሞ አገር ለማፍረስ የሚያደርጉትን እንቅስቃሴ ለማሳካት ዛሬም የእርዳታ ጉዳይ ነው እንደ ቅድመ ሁኔታ የሚነሳው። ጦርነቱን ወደ አማራ ክልልና አፋር ክልል ከማምጣታቸው መከላከያ ሰራዊቱ እስከወጣበት ጊዜ ድረስ 1 ሜትሪክ ቶን እህል ትግራይ ውስጥ ነበር። ያ እንግዲህ መንግስት ካከማቸው በተጨማሪ ዓለም አቀፍ ተቋማት መንግስት ከወጣ በኋላ ወደ ትግራይ ያስገቡት ነው። ይሄ ሁሉ ቁጥጥር የሌለበት ነገር ነው። በየጊዜው እነሱ የሚያቀርቡትን የእርዳታ አጀንዳ መሰረት አድርጎ መንግስት ላይ ምዕራባውያን ተጽዕኖ በመፍጠር የተባበሩት መንግስታት ድርጅት የሚባለው እንግዲህ ያው የምዕራባውያንን እንግዲህ ታላላቆቹን ሀገራት የእነ አሜሪካን የእነሱን አንደበት እንጂ ለዓለም ህዝብ በትክክል እየፈረደ
ወይም እየተናገረ ያለ ተቋም አይደለምና የተኩስ አቁም ስምምነት አድርጉ የተኩስ አቁም ስምምነት አድርጉ በማለት ይሄ ኃይል የሚፈጽመውን ጭፍጨፋና የሽብር ተግባር አንድም ቀን ሲገልጹ አይታየምና በዚህ ደረጃ ለነዚህ ዓለም አቀፍ ተቋማት ምላሽ መስጠት ሳያስፈልግም ወይ? የአማራ ክልል ከዚህ አልፎ መውሰድ ያለባቸው እርምጃዎች ሲሉም ወይ? አዎ ምንድነው መሰለ የተኩስ አቁም ስምምነቱ ዋናው ዓላማ የወያኔን ወንጀል ለመደበቅ ነው። ስለዚህ የተኩስ አቁም ስምምነቱ የሚባለው ደግሞ አትሊስት ከሀገራቸው ወጥተው ከትግራይ ወጥተው ሌሎችን በሌሎች ክልሎች ውስጥ ያሉበት አካባቢ ላይ ነው። ስለዚህ የኢትዮጵያ መንግስት የተኩስ አቁም ስምምነት የሚባለው ነን አጉል ቀልዱን ማቆም አለባችሁ ማለት መቻል አለበት። የእርዳታ ድርጅቶች ሲገቡ ደግሞ በሌሎች ሀገሮች እንደሚደረገው ከፍተኛ ቁጥጥር መደረግ አለበት። ለምንድነው TPLF ግን ወደ ኤርትራ ሳይሆን ወደ ወሎና ወደ አማራ ግዛቶች የመጣው ነው? ምክንያቱም የኤርትራ ህዝብ ምልክ ኮንሺየስ ነው። ስለ TPLF ከማንም የተሻለ ግንዛቤ አለው። እስከ መጨረሻው ህልፈቱ ድረስ እንደሚዋጋ ያውቃል። ሊደርሺፑም እንዲቀላል ነገር አይደለም። ፍላጎታቸው ምንድነው መሰለ የነበረው የTPLF አላማ ትግራይ ትግሪን ኤርትራና ትግራይን ምልህ አንዳርጎ ሌላውን አማራና ኦሮሞን ምልህ የደሸቁ ለመኖር ነበር አላማቸው። ትልቁ ነገር ግን የማይስማሙበት የካልቸር ልዩነት አለ፣ የሳይኮሎጂካል ልዩነት አላቸው፣ የሂስትሪ ልዩነት አላቸው። የኤርትራ ህዝብና የትግራይ በጣም የተቀያየሙት ሁኔታ አለ። እሱን ሌላ ጊዜ እናወራዋለን። ከአፄ ዮሐንስ ጊዜ ጀምሮ ነው መጀመሪያ እንዳውም ሻቢያ አስመራን ሲይዝ አፄ ዮሐንስ የተባለውን ኤርፖርት የመጀመሪያ የዘጋው እነሱ ናቸው። ምክንያቱም የቆየ የመሀል ሀገር የማያውቀው ሁኔታዎች አሉና በፍጹም ትግራይና ኤርትራ አንድ ሊሆኑ የሚችሉበት ሁኔታዎች አይደሉም። በሌላ በኩል ምልህ የመሀል ሀገሩ በተለይ የምልህ አማራው ከኤርትራ ጋር ግንኙነት እንዲኖረው አይፈልጉም። ምክንያቱም ሁሉም ነገር በእኛ ይምጣ የሚል ነው። ግን የአማራ ህዝብ ደግሞ ፖለቲካ እንትን ነው ምልህ ዘላቂ ወዳጅ እና ዘላቂ ጠላት ያለበት አይደለም። ለመጀመሪያ ጊዜ የኤርትራው መሪ ኢሳያስ አፈወርቄ አዲስ አበባ መጥቶ በአማርኛ የመናገር በተለይ አማራን ምልህ ያልሆኑ ነገሮች አሳተነዋል የሚለውት ነገሮች እና በይቅርታ መልክ ኤርትራ ለመጀመሪያ ጊዜ የጠየቁት እነሱ ናቸው። እንግዲህ TPLF አልጠየቅም፣ በአማራ ላይ ባደረገው ወንጀል ኦነግ አልጠየቅም፣ ሌሎችም አልጠየቅም፣ ኤርትራኖች ናቸው የጠየቁት። ስለዚህም የአማራ ህዝብ ከኤርትራ በጣም የሚጠቅመው ነገር አለ። መተባበሩ በጣም አስፈላጊ ሁኔታ ነው። ይህን ለዚህ ደግሞ የTPLF ፍቃድ አስፈላጊ አይደለም እና የኤርትራ ህዝብና የኢትዮጵያ ህዝብ ለህዝብ ግንኙነቱ መጠንከር መቻል አለ። አንድ ትልቁ ነገር እዚህ ጋር ነው። ስለዚህ በኢንፎርሜሽን በጣም ሊጠቅሙ የሚችሉበት ሁኔታ TPLF ለምሳሌ ሻቢያ ብዙ የጠቀማቸው ነገሮች አሉ። የኢሳትን የዜና ማሰራጫ ስትመለከት ከዛ መረጃው የሚገኘው ቋቱ ከዛ ነበር። አብዛኛው መረጃ የሚገኙት የሚሰጡት እነሱ ነበሩ እና በTPLF ስልጣን ላይ በነበረበት ጊዜ ከፍተኛውን ትግል ያደርጉት የነበሩት በሁለቱ መካከል ነው እንግዲህ በኤርትራና በትግራይ መካከል እንጂ ምልክ የመሀል ሀገሩ ተቃዋሚውም አልነበረም፣ ኦነግም አልነበረም። እውነቱን እናገር ከተባለ ማለት ነው እና ለTPLF መውደቅ ደግሞ ከፍተኛ አስተዋጽኦም እንዳደረጉ ማወቅ የሚያስፈልገን ይመስለኛል። ስለዚህ የአማራው ማህበረሰቡ ቀሪው ኢትዮጵያዊ ከኤርትራ ማህበረሰብ ጋር ብዙ የሚማራቸው ነገሮች አሉ። ለምሳሌ በውጭ ሀገር በማህበራዊ ህይወት ምልክ ተወዳዳሪ የላቸውም። የንግድ ሰዎች ናቸው። ዛሬ ቴላቪቭ መጥተው ምልክ ኮንትሮል ያደረጉት እነሱ ናቸው። ስዊድን ብትሄድ እነሱ ናቸው። እንዲህ አይነት ነገሮች በስራ የመረዳዳት ሁኔታዎች አሉና አስፈላጊን ነው። አማራው ወይም ኢትዮጵያዊ ወላጆች ያስፈልጉታል ማለት ነው። ምክንያቱም TPLF ከኦነግ ጋር ግንባር ፈጥሯል አይደለም። ስለዚህ ለአማራው እነሱ የሚፈቅዱለት አይደለም። ይህንን መመልከት አለበት። ሌላው አማራው መሆንም ኢትዮጵያዊ በውስጡ ችግር አለበት። አየህ፣ የመደራጀት እና በመንደር ሁሉ የሚከፋፈል ማህበረሰብ ይህንን ማስወገድ አለበት። በሌላ በኩል እርዳታ በሚሰበስብበት ዛሬ በእርዳታ ነው የሚገናኘው እንጂ ውስጥ ለውስጥ ያለው አንደርግራውንድ እንዴት መደራጀት እንዳለበት እንኳን የሚያቀርብ ሻቢያ ማለትም ኤርትራ ነች። ግን አደረጃጀትም ከፍተኛ የሆነ ለአምሳ አምስት ለስልሳ አምስት ልምድ ያላቸው ናቸው። ከዛ መማር የሚያስፈልግ ይመስለኛል። ይሄ ጦርነት ግን ይቀጥላል። ይሄ የውሸት ነው። ሰላም ስምምነት ምናምን የሚባለው ነገር በብዙ ውሸት። ስለዚህ ይሄ ጦርነት ይቀጥላል። ለዚህ ጦርነት መዘጋጀት ያስፈልጋል። ህብረተሰቡ መተባበር አለበት። በመካከሉ የሸጉጣቸውም ደግሞ እነዚህን ቅጥረኛ ሰዎችን ማስወገድ መቻል አለበት እና ይህንን ነው ማለት ጦርነቱ በአንድ በኩል የህወሓትን ማንነት በአግባቡ እንግዲህ ቀደም ሲል ህወሓት ሲፈጽማቸው ከነበሩ ተግባራት እንደው በግልጽ ፊት ለፊት መጥቶ ደግሞ በህዝብ ላይ እንዲህ አይነት ጥፋት ማድረሱ ምናልባት ስልጣን ተቆጣጥረን ከዛ በኋላ እኛ የምንላቸውን ሰዎች ሾመን በእነዚህ አካባቢዎች ላይ ነገሩን እናረ
እናነሳሳለን ብለው ያምናሉ። በሌላ በኩል ደግሞ ይሄ ጦርነት እስከመጨረሻው ድረስ ቀጥለን ይሄ ኃይል እጁ መሰብሰብ አለበት የሚል እንቅስቃሴ አለና እንደው በአንድ በኩል ኢትዮጵያ አይደለንም ይባላል። ኢትዮጵያም ባይኮን እንኳን ትግራይን መገንጠል ቢቻል እንኳን ትግራይ ብቻዋን ደሴት ልትሆን የምትችል አይደለችም። እና አሁን በህዝብ ላይ ያደረሱት ያለው ጥፋት ነገ ከነገ ወዲያ ለትግራይ ህዝብ ተጨማሪ ዋጋ አያስከፍልም ወይ? አሁን በርካታ ከ1.5 ሚሊዮን በላይ የሚሆን የትግራይ ተወላጆች በተለያዩ የሀገሪቱ አካባቢዎች ይገኛሉ። አገራቸው ነው እንግዲህ። ህወሓትና የትግራይ ህዝብን አትለዩ ይላሉ እነሱ። በሌላ በኩል ህወሓትና የትግራይ ህዝብ አንድ አይደለም የሚለው ኃይል ነው አሁን እየተጠቃ ያለው። ስለዚህ በአንድም ሆነ በሌላ መንገድ ለዚህ ኃይል ጉልበት የሚሆነ ኃይል ወደሚፈለግበት አካባቢ እንዲሄድ ፍላጎት ያላቸው ወገኖች እንዳሉ ሁሉ አልፎ አልፎ እየተሰማ ነው። ምክንያቱም በጦርነት የሚወጋ ኃይል እዚህም ሆኖ ጦርነቱ የሚደግፍ ኃይል ካለ እዛው ጦርነቱ ወዳለበት ቦታ ላይ መሄድ አለበት ብለው የሚያምኑ ወገኖች አሉ። ያን ተከትሎ በየጊዜው በየቦታው በየከተማው የተለያዩ እንቅስቃሴዎች እየተደረጉ ያለበት ነው እና የትግራይ ህዝብን ይሄ ጦርነት ዋጋ እያስከፈለ እንደመጣ ባለፈው አንድ ወር ተኩል ሁለት ወር ለሚጠጋ ጊዜ እንግዲህ ትግራይ ውስጥ ምን እየተካሄደ እንደሆነ አልፎ አልፎ የሚወጡት መረጃዎች የሚያሳዩ ናቸው። አፋር ላይ በአማራ ክልል በገቡበት ቦታ ላይ ምን ያህል ወጣቶችን እየገበሩ እንደሆነ ወደፊት እንግዲህ ታሪክ የሚያወጣው ነው። ከዛ መለስ ግን ለወደፊት ውስጥ ግንኙነት ቢሆን እንደው አገር ቢገነጠሉስ ይሄ አሁን የያዙት መንገድ ያዋጣሉ? ይሄ አጥፍቶ መጥፋት የሽብር ተግባር ያዋጣሉ ወይ? በጦርነት ላይ ጦርነት ውስጥ ስትገባ እያስታመምከው ጦርነት አታካሄድም። ኢኒሚ ነው ብለህ ዲፋይን ካደረከው ከዛ በኋላ ወደ ጦርነት ትገባለህ። በፍልስጤም እና በእስራኤሎች መካከል በሚደረግ ጦርነት ምል ፍልስጤሞች ወደፊት ይህን ያስከፍላቸዋል አያስከፍላቸውም እያልካል። የጠላትን ኢላማ በትክክለኛ ምን መምታት እንዳለብህ ካረጋገጥክ በኋላ ያንን ለብቻው ትለየዋል እና ሬድ ላይን ትሰጠዋለህ። ከዛ በኋላ ትወገዋለህ ማለት ነው። ያ የሚሆነው ምንድን ነው? በጠላት በኩል ያሉት ሁኔታ የጠላት ችግር ነው፣ ያንተ ችግር አለ። ያንተ ችግር ያለብህ ምንድን ነው? ትልቁ ነገር በወገን በኩል የሚደረገው በወገን በኩል ያሉ ድክመቶች ምንድን ናቸው የሚል ነው። የስንቅና የትጥቅ ችግሮች አሉ፣ በመሀል ላይ የተሰገሰጉ ሰዎች አሉ። እና የሚያሳስብህ ያ ነው መሆን ያለበት። በአንድ የጦር ሚሊተሪ ሳይንስ የሚባለው ይህንን ኢንክሉዳል እንጂ በዛ አካባቢ ላይ አይደለም። እነሱማ ገብተውበታል። በቃ ጠላት እኮ በቃ ሊገልህም እና ሊሞትም ነገ በቃ ጨርሷል፣ እሱ ጨርሷል በምንም በለው ባለ። ስለዚህ ይሄንን ነው። በሌላ በኩል ምንድን ነው መሰለህ፣ ወገንህን ማዳን ይቻላል። እጅግ አሳሳቢ የሚሆነው ምንድን ነው? በወገን በኩል የማረኳቸውና አሰቃዩቸው ሰዎች አሉ። እነሱ ኦፕሬሽን ተደርጎ እንትን ማድረግ አለባቸው፣ ከእስር ቤት የሚለቀቁበትን መንገድ ማድረግ አለ። በሌላ በኩል የጠላትህን በየጊዜው የሚሰነዝራቸው ክንዶች፣ ቦታዎች፣ እነሱን ማምከን መቻል አለበት። በተቻለ መጠን ከወሎና ከጎንደር ማውጣት አለ እዚህ ጋር ነው። እና እንዲህ አይነት ሁኔታዎች አሉ። ጀግና የሚባለው እኮ በጠላቱ ላይ ጨካኝ የሆነ በቃ አለቀ፣ ይህን ነው መገብ ያለ እንጂ የማስታመም ሁኔታዎች አንቱ እያል ክቡርነታቸው እያልክ አደለም። ጦርነት መጣ ከእነሱ እኮ እያዋረዱ ነው አደለም። ስለዚህ ይህንን ለእነሱም ልካቸውን እንትን ማስገባት የሚያስፈልግ ይመስለኛል። ይሄ ነው እርዳታ እያበላህ እያጠጣህ በጣም አስቸጋሪ ነው። ኮስ በሂማኒቴሪያን አቅም ለሌላቸው ሰዎች እርዳታ ትሰጣለህ። አሁን እኮ እርዳታው እኮ ለተዋጊዎች ነው። ለተዋጊዎች እየተረዳቸዋሉ ሁኔታዎችን ትመለከታል። ስለዚህ በእውነት በጣም ብዙ የሚያሳዝኑ ውድቀቶች እየታዩ ናቸው። እዛ ያህል ልፋቶች አሉ። ልፋቶቹ ወደ ከፍ ያሉበት ደረጃ ነው። መንግስት ድክመቱን በቶሎ ቢጠግነው በጣም የተሻለ ነው። የእነሱ ጉዳይ አልቋል። በሌላ በኩል ይሄ ምልህ ተገንጥለው ምናምን የእሱ ጉዳይ አይደለም። አሁን የሚያሳስበው ኢትዮጵያ ነው። የመገንጠል ያለመገንጠላቸው ሁኔታ አይደለም። የሚያደርጓቸውን እንቅስቃሴዎች የመግታት ያለመግታት ሁኔታ ነው። ይችላሉ አይችልም፣ ከዛ በኋላ ነው። እንዳይችሉ ማድረግ የሚችለው እምልህ ከአሁኑ የሚሰራ ነው። እንዲችሉ የሚያደርጋቸው ደግሞ የእነሱ አቅም ነው። ስለዚህ እነሱ ጨክነውና እምልህ ጠፉ ነው የመጡት። በቃ ኢትዮጵያን ልናጠፋ ልንበታትን ብለው የመጡ ሰዎች ነው፣ እያደረጉት ነው ያሉ። ስለዚህ እነዚህ መለማመት የሚያስፈልግ አይመስለኝም። ሌላው እንግዲህ ዓለም አቀፍ ተቋማትን በተመለከተ በተለይም የኢትዮጵያ የተለያዩ ሀገሮችን ማየት አለባት የሚል ነገር አለ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንግዲህ ወደ ቱርክ ሄደው መምጣታቸውን ተከትሎ በህወሓት ሰፈር ከፍተኛ ጫጫታ እየተፈጠረ ነው። በውጭ ሀገር የሚገኙ ደጋፊዎቻቸው ቱርክ ኤምባሲ እስከ መሰለፍ ቱርክን እስከ ማውገዝ የደረሱበት ሂደት አለ። ምናልባት አሜሪካም ደግሞ በተለይ የአፍጋኒስታን የወቅቱ ችግር እጃቸው እንዲሰበስቡ ያደርጋል አያደርግ የሚለው ሌላ ጉዳይ ሆኖ እስካሁን ድረስ ባለው ሁኔታ ደግሞ
ኢትዮጵያ ላይ ተጨማሪ ተጽዕኖና ጫና የመፍጠር ጉዳዮች አሉና ባለፈው መንግስት ጠንከር ብሎ ለምዕራባውያን የሚያደርጉትን አላስፈላጊ ጣልቃ ገብነት ፊት ሳይሰጥ ወደ ተለያዩ አቅጣጫዎች ፊቱን ማዞር አለበት ብለህ ነበርና ከቱርክ ጋር የተደረገውን ግንኙነት እንዴት አየኸው? ተጨማሪ እንቅስቃሴዎችስ አያስፈልጉም ወይ? መንግስት በሌላ በኩል በተለይ የአሜሪካ መንግስት አፍጋኒስታንን ተከትሎ ከገባበት አኳያ ምናልባት ኢትዮጵያ ላይ የሚያደርገውን ጫና ሊቀንስ ይችላል ወይ? አዎ፣ ምን የዚህ የኢትዮጵያ ወደ ቱርክ የመሄዷ ትክክለኝ። ምክንያቱም እንዳልኩ ባለፈው ጊዜ ስንዋይ የመለስ ዶክተር አብይን ገፍተውታል፣ ኢትዮጵያን ገፍተውታል። ናይን ያወጣ ምል የቲፒኤልኤፍን ጭካኔ ፋሽስታ የሆነ ነገሮች እየደገፉ ናሉ። ወደ ቱርክ መሄዱ ትክክል ነው፣ ወደ ኮሪያ መሄዱ ትክክል ነው፣ ሰሜን ኮሪያ፣ ከዛም ወደ ቻይና እና ወደ ራሽያ መሄድ እስከ መጨረሻው ደረጃ አፍንጫቸው ስር ከሆነ ኩባ ፊደል ካስትሮ እኮ ተጫውቶት ምንም እኮ የሚያስፈራ ነገር አለ። አሁን የአፍጋኒስታን ነገር ግን ለእኛ ሊጠቅመን ይችላል። በተለይ የዴሞክራት መሪ ችግር ውስጥ እየገባ ነው። በአንድ በኩል ውሳኔ ትክክል አይደለም እያለ ነው የወሰናቸው ሁኔታዎች፣ እንደገና ደግሞ አሜሪካኖች የጦር እንደገና መልሰን እንልካለን ወደሚሉበት ደረጃ ላይ የደረሱ ናቸው። አሜሪካኖች በጣም ብዙ ውድቀት አለባቸው። ለምሳሌ ከኢራቅ ውስጥ ሲያደርጉት ኢራቅን ለሶስት ነው፣ ሻይቲ ሱኒና ኩርድሽ እያሉ ነበር የከፋፈ እና ኤግዛክትሊ ምልክ በኢራቅ ያደረጉትን ሳዳምን ከጣሉ በኋላ ያደረጉትን ወደ ኢትዮጵያም ለማድረግ ትግራይ የራሱ ግዛት እንዲኖረው አማራ ምልክ በጣም በተዳከመት ሁኔታ ኦሮሞ ደግሞ የሚባል እንዲመሰረት እንዲህ አይነት እንትን ፕላን አላቸው፣ እቅድ አላቸው። የቆየ ነው ይሄ የቆየ እቅዳቸው ነው። ይህንን የቆየ እቅዳቸው ነው በተለያየ ይሄ እንዳይሆን ነው እኛ መታገል ያለ። ስለዚህ አሜሪካ ጠንካራ ነው የምትወደው ብለው ደጋግሜም አሜሪካንን የምልጸጥ ማደግ ይቻላል። ምል አሜሪካኖች እኮ ኔልሰን ማንዴላን ያሳሰሩት እነሱ ናቸው። በመጨረሻ ሂሮ አድርገው ሊፈቱት የቻሉት እኮ ኔልሰን ማንዴላ ብዙ ዓለም ስለረዳ የደቡብ አፍሪካ ጥቁሮችን እንጂ ኔልሰን ማንዴላን እኮ ከዛ ለ27 ዓመት መከራውን ያሳዩት እኮ አሜሪካኖች እና እንግሊዞች አውሮፓኖች ናቸው። ምንም ጥርጥር የሌለው ነገር ነው። ምል የኮንጎውን ፓትሮች ልቡባን ያስገደሉት እነሱ ናቸው። ምል በአፍሪካ ውስጥ በላቲን አሜሪካም ትልልቅ የሆኑት የነፃነት ታጋዮችን እኮ እንትን የሚያደርጉት እነሱ የነበሩ ናቸው እና በእኛም ሀገር ብዙ ለማድረግ ሞክረዋል። በቀዳማዊ ኃይለ ሥላሴ እጃቸውን ጠምዝዘው አሻንጉሊት መንግስት ለማቋቋም እንግሊዞች ሞክረው ወደ አሜሪካን የሄድንባቸው በወቅቱ ላይ ትክክለኛውን እርምጃ የተወሰደበት ነው። አሁንም ይሄ ነው። ስለዚህ ምንድን ነው የሚያስፈራ ነገር አይደለም። እስራኤል አሁን ለምሳሌ ይመለስ በጣም ከፍተኛ የሆነ በዚህ በኢራን ጉዳይ አይግባብም ዩናይትድ ስቴትስ እና እስራኤል። እስራኤል ግን ወጥራ ይዛለች፣ ምክንያቱም የሰፈራ ጉዳይ አለ። ምል ኢየሩሳሌምን ለሁለት የመቁረጥ የመከፋፈል ሁኔታዎች አላት ዩናይትድ ስቴትስ። ምል ጎላንን የመመለስ ሁኔታ አለ። ኦልሬዲ ሲሪያ የምትባል ሀገር ፈርሳለች እንጂ እንዲህ አይነት ነገር ሀገሮች መስዋዕትነት እየከፈሉ አንድ በእስራኤሎች አንድ አባባል ላብህን ካላፈሰስክ ደምህን ታፈሳለህ። ስለዚህ እስራኤል ሚሊተሪ አንዱ ትልቁ ነገር ምንድን ነው? ላብህን ካፈሰስክ ደምህን ታቆማለህ፣ ላብህን ካላፈሰስክ ግን ደምህን ታፈሳለህ የሚሉት አባባል። ኢትዮጵያ ይህንን ነው አንደርስታንድ ማድረግ። ሁሉም ሰው ሪሊ ውትድርና መልመድ አለበት ለእንደዚህ አይነቶች ነገር። አሜሪካኖች ግን የሚያስፈሩ አይደለም። አሜሪካኖች ብዙ ነው። አሁን ከቻይና ጋር ያለም ሁኔታ ጥሩ አይደለም። ራሽያንና አንድ ቀን ከዕለታት አንድ ቀን ሳይታሰብ ሩሲያና ዩናይትድ ስቴትስ ጦርነት ይጀምራል። ሩቅ ሳይሆን በቅርቡ የሚጀምሩባቸው ሁኔታዎች አሉ። ይሄ ደግሞ ከፍተኛ የሆነ የቴክኖሎጂ ኤረር ሁለቱንም ጦርነት ውስጥ ሊቀጣቸው ወደሚችል ሳይንቲስቶቹ እያወሩት ያሉት የኢንቴሊጀንሶች እየተናገሩ ያሉበት ሁኔታ ነው እና ወደፊት ዓለምም ቢሆን ከጦርነቱ በኋላ ምትመለሳል። ዜና ነህ እንግዲህ በተለይ አሜሪካ አፍጋኒስታን ላይ ጥላ መውጣቷ፣ በተለይ አይሲስ እንግዲህ ተጨማሪ የአጥፍቶ መጥፋት እርምጃ ወስዷል። በአሜሪካ በኩል ያለ ዛቻ አለ። ይሄ ሁሉ ሆኖ ግን ዛሬም ድረስ ደግሞ ኢትዮጵያ ውስጥ ኢትዮጵያዊ አይሲስ ህወሓት የሚፈጽማቸውን የሰብአዊ መብት ጥሰቶች የሚፈጽማቸውን የሽብር ተግባራት ወደ ጎን አድርጎ ደግሞ እዚህ ያለ ኢትዮጵያዊ ሽብርተኛ ድርጅትን ደግሞ የመደገፍ ጉዳዮች አሉና ምናልባት በውጭ ሀገር የሚኖረው ኢትዮጵያዊ በተለይ ሪፐብሊካን አሁን ከፍተኛ የፖለቲካ ጫና እያሳደሩ ይመስላል። በመንግስት የተሳሳተ ውሳኔ ላይ ወይም አሁን ያለው የጆ ባይደን አስተዳደር ወሰናቸው ያሉትን አፍጋኒስታንን አስታኮ በተለይ ለመውጣት የወሰነበት እና ሄደበት መንገድ በመተቸት ከፍተኛ ተጽዕኖ እያደረጉ ያለበት እንቅስቃሴ አለ። በዚህ ወቅት ሁለቱን ነገሮች አነጻጽሮ በተጠናከረ መንገድ ዘመቻ ማድረግ አያስፈልግም ወይ? ያስፈልጋል። ምንድን ነው እስካሁን የተደረገው? ምንድን ነው በዩናይትድ ስቴትስ ሰልፍ የተደረገው? ለኢትዮጵያዊ ተብሎ አይደለም። የኢትዮጵያ ባንዲራ ይሁንና ኢትዮጵያ ይባል እንጂ ለግንቦት ሰባት ነው። ከዛ በኋላ ኢዘማ ለሚባል ቁዘማ ነው።
የተካሄደው ማለት ነው። ስለዚህ ኢትዮጵያውያን እንዲያልሆነበት አንዱ የፖለቲካ ድርጅቶች ጎ ይሄ በተለይ ከግራው በኋላ የአፓ መኢሶን ከመጣ በኋላ ኢትዮጵያዊነት ተሸርሽሯል። አንዱ ትልቁ ችግር ይሄ። ስለዚህ ኢትዮጵያዊ ማድረግ ያለበት ምንድን ነው? አሁን በኢትዮጵያዊነቱ እንጂ በድርጅት አለ እንዳይሆን ማድረግ ትልቁ ነገር አንድ በውጭ በተለይ በዲያስፖራው በዩናይትድ ስቴትስ መደረግ ያለበት ይሄ በግንቦቶች የሚቀልዱበት ቆዛሚዎች በሙሉ ሪሊ ለኢትዮጵያ የሚጠቅመው አሁን አጀንዳው ኢትዮጵያዊ የሆነ አጀንዳ መውጣት አለበት። አንድ ትልቁ ነገር ይሄ ኢትዮጵያዊ አጀንዳ በኢትዮጵያዊነት ተሰባስቦ መሆን ያለበት ሪፐብሊካኖችን መደገፍ ነው። ይሄ ከዶብ ጀምሮ የምናገረው ነው። በተለይ ዴሞክራቶች በጣም አደገኞች ናቸው። እንዴ ኦባማ እኮ ሄዶ እኮ ማን ነው ኃይለማርያም ጠቅላይ ሚኒስትር በነበረበት ጊዜ እኮ ግብረ ሰዶምን ፍቀድ እኮ ያለበት ጊዜ ነው። እንደዚህ አይነት ሰዎች ናቸው ዴሞክራቶች። ስሙ ነው ዴሞክራሲዎች ናቸው የተሰባሰቡ ዩናይትድ ስቴትስ። ምናልባትም ዩናይትድ ስቴትስ እንደ ዴሞክራቶች በዴሞክራቶች ጊዜ ብዙ ችግሮች ሊያጋጥማት እንደሚችል እየተነገረላት፣ ስለዚህ ከጥቅም አንጻር ነው ሪፐብሊካን። እኛ ክስታችን ልጅ አጎታችን ልጅ ሆኖ አይደለም፣ ከእኛ ጥቅም አንጻር ያንን ሪፐብሊካኖችን የምናወጣ። ግን አደረጃጀቱና አሰራሩ ምልክ እንደዚህ ከግንቦት ሰባት ከምናምኑ አውጥቶ ኢትዮጵያዊ በሆኑ አየ። እስካሁን ደረጃ ኢትዮጵያን የጎዳት ምንድን ነው? በፖለቲካ ድርጅት በሚል ምልክ ግሩፖች ሃይጃክ ተደርጓል። ይሄ ነው ትልቁ ችግሩ እዚህ ጋር ነው። ብዙዎቻችን የማንግባባበትም በዚህ አይነት ሁኔታ። አሁን ግን በኢትዮጵያዊ መሆን አለበት። በቃ በኢትዮጵያ ለኢትዮጵያ አጀንዳ እንጂ ለድርጅቶች አይደለም። አሁንም እኮ ምልክ በዚህ ጦርነት ላይ ምልክ ብዙዎቹ ዶክተር አብይን እኮ የሚደግፉ ዶክተር አብይን አልኮ፣ ግን የኢትዮጵያ ጉዳይ ነው ኢትዮጵያ እንዳትፈርስ በሚል ነው። እንደዛ መሆን አለበት እንጂ የፖለቲካ ድርጅቶች ጉዳይ አይደለም። ራሱንም ሲመረጥ እኮ ምልክ ማን ነው የእሱን የፖለቲካ ፓርቲዎች አይደለም እኮ ሰው የደገፈው ምልክ ግለሰቡን ነው ምልክ ጥሩ ነገር ይሰራልኛል ብሎ እና እንደዛ አይነት ነገሮች አሉ እንዳልከው ሪፐብሊካኖችን እንዲመጡ። ግን የአደረጃጀታችን ሁኔታ ይሄ አረንጓዴ ቢጫ ቀይ ይዘን የኢትዮጵያ ባንዲራ ምናምን ምን እንሸውደው ብንል የኢትዮጵያ ሕዝብ ምን አትሸውደው፣ በቃ ያውቀዋል። ስለዚህ ዘማዎችም ሰዓቶችም ጅኒ ቁልቋሎችም ከዛ እጃችሁን አንስታችሁ አሜሪካንን ብቻ እጅ አንሳ ማለት ሳይሆን እናንተም አንሱና ህዝቡ በኢትዮጵያዊነቱ በእውነተኛ ባንዲራ አይደለም ሰንደቁን ነው ሰንደቁን ይዞ መሰለፍ መቻል አለበት። ሪፐብሊካኖችን መደገፋል። ከልብ አመሰግናለሁ። ምናልባት የጦርነቱ ሁኔታ ያልተጠበቀ ውሳኔ ካልመጣ በስተቀር ለጊዜው እስከሚቀጥለው ውይይታችን ቢያንስ ጦርነቱ የሚቆም አይመስልም። ከዛ መለስ ያሉ አማራጮችን እንግዲህ የድርድር ጉዳይ በተለያዩ ወገኖች እየተነሳ ነው። መንግስት ምን ያህል ጸንቶ ይቆማል የሚለው ወደፊት የሚታይ ነው። እንደው ይሄን ተከትሎ በተለይ ከመረጃ አኳያ ዛሬም ክፍተት አለ። ጠላትን በአግባቡ አለማወቅ አለመረዳት ችግሮች አሉ። በፌዴራል መንግስት ደረጃ ነው የደህንነት መረጃ እየተሰበሰበ ያለው። ህወሓት የራሱ የደህንነት መዋቅር አለው። ኦሮሚያ ክልል የራሱ የደህንነት መዋቅር አለው። የአማራ ክልል እንግዲህ ምናልባት መንግስት የሚነግረውን መረጃ መሰረት አድርጎ ይመስለኛልና በአንድ በኩል በከፍተኛ ደረጃ የህልውና ስጋት አለብኝ እየተባለ የመረጃ ስራና የመረጃ ጉዳይ በአግባቡ ትኩረት ተሰጥቶታል። ይህን ጦርነት ተከትሎ የሚወጡ አንዳንድ ነገሮች ሰርጎ ገቦች እንግዲህ መጥተው ባለስልጣን ድረስ ገንዘብ እስኪሰጡ ባንክ ሄዶ እስኪያስቀምጥና በሚሊዮን የሚቆጠር ግለሰቦች ጋር እስኪገኝ ድረስ ይሄ ከፍተኛ የሆነ የመረጃ ክፍተት አለ። ከጦር ከማሰልጠን በላይ ደግሞ ወሳኝ የሆነ ነገር ነው እና ከዚህ አኳያ መታረም ያለባቸውና በአማራ ክልል ደረጃ መወሰድ ያለባቸው እርምጃዎች አሉ ወይ? አዎ፣ ይሄ እኮ ምን መሰለህ፣ ከጦርነት በፊት መረጃ ነው ትልቁ። በአንድ ጦርነት ላይ መረጃ ነው። ለምሳሌ ምልክ ሲአይኤ ወታደሩ ከመዋጋቱ በፊት በተለይ የውጭ ነው ኤፍቢአይ የምልህ ሎካል የሆነ ነው። የእስራኤሉ ደግሞ ሞሳድ እንግሊዝ ኤፍቢአይ የሚባል ነገር አላቸው። ኤም50 ምናምን አይነት ነገር የሚባል አለ። በጣም የታወቀ የስለላ ድርጅት ነው። ራሽያም አላ ቻይናም አላቸው። ሁሉም አላቸው። በነገራችን ላይ ጦርነትን ከማካሄድ በፊት ሰላዩ ትልቁ መረጃ የሚሰጥ እሱ ነው። በተለይ የቴክኖሎጂ ብቻ አይደለም። ለምሳሌ ዩናይትድ ስቴትስ አፍጋኒስታን ውስጥ የተቸገረችው በቴክኖሎጂ ነው የተማመነችው። ስለዚህ የሂውመን ኢንቴሊጀንሱ ግን ፌል ስላደረገ ነው እዚህ ደረጃ ላይ ልደርስ የቻለችው። እኔ አሁን በዚህ በጎንደርና በወሎ አካባቢ ላይ ከጦርነቱ ልቅ የመጀመሪያው የምልህ የኢንቴሊጀንሱ ፌለር ነው የሚታየኝ። በትክክለኛው ነገር እናውራ ካል ፕሮፌሽናሊ እናውራ ካል የመጀመሪያው ምልክ ይሄ ነው የሚታየው። ምክንያቱም ወያኔ በገንዘብ የሚገዛቸው ምን የሚያደርጋቸው ምንም ካል
ኢንተለጀንስ ችግር አለ ማለት የኢንተለጀንሱ ችግር ነው። ኢንተለጀንሱ ሳይኖር ዝም ብለህ ጦርነት ውስጥ አትገባም። የሰውን የኢኮኖሚካል እና ብዙ ነገሮች ታጠናለህ። የመሬት ሁኔታዎችን ማጥናት መቻል አለብህ። አንድ ጦርነት ከመግባት በፊት የውሃ ምንጮች አሉ ወይስ የሉም፣ የመሬቱን አቀማመጥ መረዳት አለብህ በዛ አካባቢ ያሉትን እና የጠላትህን ትክክለኛ ባህሪ ሳታውቅ ከገባህ አደጋው ይሄ ነው እና ከዛ በኋላ ነው ውጊያ እንትን የሚደረገው። ይሄ ምልክ ምን ያህል ቴክኖሎጂን ይጠቀማሉ፣ ምን ያህል ሂውመን ኢንተሊጀንስ ይጠቀማሉ መረጃ የለኝም። ግን በተግባር እንደሚታየው የወሎ ወረራና የጎንደር መወረር ማለት ምልህ ወደ ጋይንት፣ ንፋስ መውጫ፣ ደብረ ታቦር ምልህ ይሄ የኢንተሊጀንስ ፌለር እንዳለ ነው የሚያሳየው። ይህንን መጠገን አለባቸው። በሌላ በኩል ያለውን የወያኔን እኮ ወንጀል መንግስት በትክክለኛ ለህዝብም አላቀረበም። በሌላ በኩል ደግሞ ለኢንተርናሽናል ሶሳይቲ ኮሚኒቲ አላቀረበልም። ይህንን ማቅረብ መቻል አለበት እና ድክመቱ ምንድን ነው? በሙያቸው ሰዎች እንዲሰሩ የማድረግ ሁኔታ ነው። ይሄ እምልህ ከከይልከከ አይነት ነገር ከሆነ እሱም ተያይዞ ውድቀቶች አሉ። እኔ የኢትዮጵያ ሁኔታ በጣም ያሰጋኛል። በዚህ አይነት ሁኔታ በጣም የሚያሰጋ ደረጃ ላይ እኔ ተስፋ የሚያስጥል እምልህ ተስፋ የሚያሳጣ አይደለም፣ ግን አደጋ አለው። በጣም ከፍተኛ የሆነ አደጋ አለው እና ከስምንት ወር በኋላ እዚህ ደረጃ ላይ ከደረሱ ወደፊት ምን ሊከተል የሚችለው ነው። እንዳልኩት እኔ በጥንቱ በአምስት ዓመቱ የጣሊያን ጦርነት ጊዜ ጎጃሜውም፣ ጎንደሬውም፣ ወሎየውም፣ ሸዋውም በራሳቸው አርበኞች መዋጋት የግድ ያስፈልጋቸዋል። ምክንያቱም አደጋው በጣም ሰቆቃው በጣም የበዛ ስለሆነ ማለት ነው። ስለዚህ የዚህ የዓለም አቀፉ ማህበረሰብ የአሜሪካ ምናምን የሚባለው አይደለም ትልቁ የእነሱ ስጋት አይደለም። ስጋቱ ትልቁ ግን ከውስጥ ከመንግስት በኩል ያለው የአደረጃጀት ሁኔታዎች እና ኢንፎርሜሽን ምን ያህል ይለዋወጣል ነው። ለምሳሌ ቲፒኤልኤፎች እኮ ከውጭም ሀገር ሆነ ከሀገር እኮ መረጃ ይቀያየራል። ኢትዮጵያዊ እንዳልኩ ቅድም መረጃ እንኳ የለውም እኮ አሁን አማራውን መረጃ የለውም። ህብረተሰቡን ብትጠይቀው ከዚህ ከፌስቡክ እና ከዜና ማሰራጫ ከሚያገኘው በስተቀር ኢትዮጵያዊ ነኝ የሚለው መረጃ የለውም። አንዱ ትልቁ ችግር ይሄ ነው። ሌላ በኩል መንግስት ብቻ አይደለም ፖለቲካ ፓርቲ ነኝ የሚለው ፕሮፌሰር ዶክተሩ ለምርጫው አካባቢ ክርባቱን እንትን አድርጎ ምል ጉሮሮን ጠርጎ አካኪ ዘራፍ ምናምን ሲል የነበረ በሙሉ እኮ የለም እኮ የለም። እና እኔ የምልህ እንዲህ አይነት ስጋቶች አሉ። ሌላ ሻጥሩ ኮንስፒረሲው ቀላል አይደለም አለ። ይህንንም መጋለጥ መቻል አለበት። ድርጅቶች ደግሞም ሰዎች በሚሰሩበት ሁኔታ ባይሄዱ ጥሩ ነው። ለምሳሌ እና አንዳርጋቸው ጽጌ ወደ ሰሜን ኢትዮጵያ አንደኛ አማራ የለም የሚልና የአማራ ተንኮለኛ ስለሆኑ ወደዛ አካባቢ እንዳይሄዱ፣ መስራት ከፈለጉ ወደ ወለጋ ይሄዱ፣ ሌሎች አካባቢዎች ስራ። ያ አካባቢ ግን ባለቤት አለው። እውነቱን ለመናገር ባለቤት አለው፣ ተዋጊ አለው፣ ሊሞት መስዋዕትነት ሊከፍል የሚችል ማህበረሰብ ያለው ህብረተሰብ ነው። በትክክለኛ አመራር ካገኘ ግን እነዚህ ሰዎች አያሸነፉትም። አሁን ችግሩ ግን ሴራ አለ። ይህን ሴራ ግን በትክክለኛ መውጣት መቻል አለበት። ለራሱ ለመንግስት አደጋ ነው በመጨረሻው። ከልብ አመሰግናለሁ ዜናነህ። ቀጣዩ ውይይት እስክናደርግ ድረስ የጤናም ሁኔታ የበለጠ እየተሻሻለ እንደሚሄድ ተስፋ አደርጋለሁ። ለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ ይሁንልህ። እግዚአብሔር ይማርህ። አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።